ዘወትር በመንፈስ ምን ይላል ጸልዩ ጌታ ይመስገን እግዚአብሔር ደግሞ ይህን ቃል ሰቱናል ኤፌሶ ምራፍ ስድስት ኤፌሶ ምራፍ ስድስት ቁጥር 18 ላይ በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በማንኛውም ሁኔታ ደስ የሚለው በማንኛውም ሁኔታ ሲል ሁሌ ሰው የሚያስበው ችግርን ብቻ ነው ሀብትም ስታገኝ ደስታም ስታገኝ እልል የምትልበትን ነገር ስታገኝ በማንኛውም ሁኔታ በምን ይላል በመንፈስ ምንድ ነው ጸል ለምን ነገሮችን ከእግዚአብሔር እይታ ከእግዚአብሔር ነገሮች የምን በጣም ከባድ የሆነ ነገር ላቸው መግባብ ለመንፈሳዊና ለስጋይ ሰው ከባድ ቢሆነው ነገርን ከጥሩነት ጥሩ ከመሆን በስጋ ህግ በስጋ ይሄ የስጋ የሆነ ጥሩ ሰዎች አሉ እንፍሳ ይመስል ግን ምንም አይሰራ ከነሱ ጋር መግባባት በጣም ከባድ ነው አትናገር ጥሩ ነገር ነው ግን አይቻለም ግን ስፒሪቹዋል ነገር የለበትም ስለዚህ በጣም ከባድ ነው ይሄ ማለት ምንድን ነው መፍትሄ የላቸውም ምን ያደጋሉ ማለት ነው ያለቅሳሉ አለም እንዲረከሰች ምናልባት ያላቸውን እንዲሰጥላ ይችላሉ መስጠት ማርግ መንፈሳዊነት መንፈሳዊነት ሊያ ነገር ነው የእውነት የእግዚአብሔር መፍትሄ መምጣት ማለት ስለዚህ እንደዚህ አይነት ነው ብዙ ዓለምን የምን ያደረጋል የሸፈናት ማለት ነው በጣም ሀዘንን ወስደው ተካፍለው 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 ባደጉራቸው ሊመጡ ይችላሉ። እጅግ ቆስለው ውያው ያለቅሶ ይችላሉ የሚያሳዝን ነገር ሊነግሩ ይችላሉ ከችግር አንሳው የሚያስለቅስ ግን መፍትሄ የለው መፍትሄ የሚገኘው ለዓለም መንፈሳዊያን ሰዎች ነው አሜን ስለዚህ መንፈሳዊነታችሁን በጥሩ ሰውነት እንዳተኩት በመንፈስ ሁኑ ዞትር መንፈስ ካላችሁ አታዝኑ ከሐዘን ዛዱ ሐዘን አይደል መንፈሳዊነት የሆነ ትልቅ ሐዘን ውስጥ መጓት እግዚአብሔር በመንፈስ ውስጥ ያሉ ሰዎች ሁልጊዜ ጊዜ ዛሬ ኢየሱስ ክርስቶስ በጣም በሚያሳዝኑ ችግሮች መካከል የሚገኝ ያለቀሳት አይውትም እየተዝናና ነው የሚኖሩ ለምን ለማንኛውም ነገር ከመነሻው እስከ ድረስ መፍትሄ በእሱ ፊት እየተገለጠ ነው ሀዘንም በእሱ አለም ምን ያደረገ አይታወቅም ሁሉን የሚሰራው በዚህ የደስታ ኃይል ውስጥ ነው እዚህ ሁላችንም እኛም በመንፈስ ለራሳችንም አናዝንም ማለት አንፈራ የሆና ሀዘን ሀዘን እኮ ወደ መፍትሄ ያመጣል ሀዘን ጨምሮ ወደ ሞት ያመጣል ቀጥሎ ወደ ክፉ ተግባር ያመጣል ነው የሚለው አደለ መፍትሄ ሊያመጣ አይችልም ግን መፍትሄ የሚመጣው በመንፈሳዊ ይታ ነው እንድንገባ የሚያስፈልገው መንፈሳዊ ይታ ውስጥ ነው መንፈሳዊ ኮንሽንስነስ ውስጥ ነው ይሁዳም ላይ ያለውን ክፍል አንብላችሁ ዘወትር በማንኛውም ሁኔታ በመንፈስ ጸልዩ ማርዳግራጂና ማሴት ትንሽ ታይም በዚህኛው እንግዲህ በጣም አብረን ፕራክቲስ የምናደርግበት ረዥም የጸሎት ጊዜን እንፈጥራለን እሺ እንጸልያለን በለሳ ቱ ሀወር ፎር ሀወር ራካራባሺ ላባታ ምናም ብለን እንገለባብጠዋለን ማለት ነው ጌታ የሚገርመው መንፈሳዊ ሰዎች ቦልድ ናቸው በቃ በድፍረት የተሞሉ ናቸው መፍትሄ ስላላቸው ይጓጓሉ ወደፊት ለመሄድ በቃ ይናገራሉ ማለት አለዛ መንፈሳዊ ነገርን ካጣችሁ በሰው በስጋ የስጋ ሀዘን ልብ ወደ መፍት ያመጣችሁ ዊክ ነው የሚያደረጋችሁ በግራ ያጋባቸኋል ኮንፊውዝ ትሆናላችሁ ወደዚህ ደረጃ ደረሱ እንደዚህ ላይ እናንተ ግን ቁጥር ሀያ ላይ እናንተ ግን ወዳጆች ወይ እጅግ ቅዱስ በሆነው እምነታችሁ ራሳችሁ ለማነጽ ትጉ ለማነጽ ለማሳደግ ትጉ ማነጽ የሚባለው ምንድነው ነው ነው ማደግ ነው አለ ራሳችሁን ለማሳደግ ትጉ ሁሉ ጊዜ በማንኛውም ሁኔታ ላይ በሁኔታ እንዳትበለጡ ራሳችሁ ወደ ስፒሪቹዋል ሌቭል ለማምጣት ምን አድርጉ ትጉ አያችሁት መንፈሳዊ ነገርን በስጋ ልንተካ ወ አንችልም ዛሬ ሰዎች መንፈሳዊ ነገር ሲያጡ እግዚአብሔር መስገን ብር ሰጥቶኛል ሀብት ሰጥቶኛል ሚ ሰጥቶኛል ሎ ሰጥቶኛል ይህ መንፈሳዊ ነገር መተኪያም አደለም በዚህ እንዳትስና መንፈሳዊ ነገር የምትኖሩ ነው ከአባት ጋር የህይወት በትክክል እንጆይ ባንተ ላይ ነው የሚሰራ ነው አያችሁት ስለዚህ በጣም በፊዚካል ተሳካልኝ የሚሉ ሰዎች መንፈሳዊ ላይ ሆነ መንፈሳዊነት ከእግዚአብሔር ከአባት ጋር ያለ ድንቅ ህብረት ነው ማለት ነው አንተ ላይ በትክክል የሚታይ ነው ስለዚህ ቅዱስ በሆነ መንፈሳችሁ ለማነጻላችሁ ትጉልና በመንፈስ ቅዱስ ምንድነው ያለው ጸልዩ ሆሊ ስፒሪት መንፈስ ቅዱስ አጋዣቸው በማንኛውም ላ ስለ እውነት የሚነግራቸው አደለ በጣም ቤስት ፍሬንቸው እ አንድ ነገር ሁሌ የምለውን ነገር አስልች አንድ ላልዳነሰው መንፈስ ቅዱስ አር የሚሰበከው አንድ ላልዳነሰው እግዚብሔር አ የሚናገረው? እግዚአብሔርም አለው ኢየሱስ ከለው ዚብር የለውም ነው ተባ ስለእግብሔር ቢያቅ ኢየሱስ ለው አባትን ሊቀ ስለዚ የመጀመሪያ ወልድን ምን ማድረግ አለበት ማወቃ ስለዚህ ላልዳና ሰው ስለ መንፈስ ቅዱስ ሙላት ስለ ጊፍት ኦፍ ሶሊ ስፒሪት አትነግሩ አሁን የሚያስፈልገው ምንድ ነው የኢየሱስ ክርስቶስ ግሬስ ነው የሚያስፈልገው ልክ ለዳና ሰው ደግሞ ኢየሱስ ምንድና ያለው ማትረው ሴፍ ከሆነ ኋላ ለማን የሰጠው ማትረው መንፈስ ቅዱስ ለምን መንግስቱን የተወለደበትን አለም በትክክል እንጆ የሚያደረግ የተወለደ አማኝ ቤተ ክርስቲያን ውስጥ ያለ መንፈስ ቅዱስን ካላወቀ ያለበትን ዓለም እንጆ ያደረገው ፍሬንዳችሁ ስኑ ማለት ለማን አሳልፋችሁ ሰጥጣችሁ ቢባል እግዚአብሔር ለፓስተር አይልም ለነብይ አይልም ለማን ነው ይላል ማለት ለእኛናችን የእናናችን ከመንፈስ ቅዱስ ህብረት ጋር በግል ጓደኛ ሆን አለብን ስለ እውነት ሁሉ ያስተምረናል አሜን ስለ እውነት ማለት አለም ያስተማረን እውነት መስሎ ምታለቅስበትን ነገር ሲነግር ትስቅበታል እሪ ያለቅስንበት ነገር እ ውሸት እኮ ምንም ቢፈተሽ የምታለቅስበት አለማት አሁን ኢየሱስ ቢመጣ ኮ የገዛ ነው ቤት አሁን ቤት እናገኛለን በቅርብ ግብዳ መሬት እናገኛለን ኢየሱስ ከመጣ ጠለነው እንሄዳለን መቶ ሚሊዮን ቢሊዮን ይችላል ማለት ነው ምንም ከኛ ጋር የሚሄድ ነገር የለም ዛሬ ጦርነት የተጋደሉበትን መሬት ጥሎት ይሄዳል እንዲህ አለም እኮ ሁላችሁ ዝም ብሎ ቆንጆ አድርጎ ስብሰባ ላይ በኔትወርክ በምና በዙም ምናም ሲሰበሰብ ያወቀ ይመስላችሁ ካርናሉ ምንም የሚያውቀው ነገር የለም ነው የሚደባደበው ለብርና ለወርቅ ነው ሌላ ነገር መስሎ አንዳች የሰው ሰብስታንስ የለበትም ፕሮፌሰር ምናምን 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 ተብሎ ቢያወራ የሚያወራው ብር ስለሚያገኝበት ነገር ነው የሚነግር ማለት የመጨረሻ በጣም ታስቁኛላቸው የእውነት ሄደ አንዳች መልካም ነገር አይወጣም ሁሉ ሰው በክፉ ተያዘ ነው ስለዚህ አለም ይሄን ያህል የድሬስ አድርጎ አለምን በቢሊየን የሚቆጠር አዳራሽ ሰርቶ በሚያበለጨ ልጅ ቁጭ አርቁ ሱፍ ለብሰው ስለ ተንጫጭ መፍት ያመጣል ማለት ነው ውስጣቸው ገንዘብ ነው ያለው ምንም ይልም ስለ አንተ የሚያስብ ይልም እግዚአብሔር ደግሞ ሲመለከት አንተ የሚያው አንዳ ስለ ወርቅ አስቦ አንዳች ነገር ስለ ገንዘብ አስቦ ያቀ በእግዚአብሔር ልብ ውስጥ ያለው አንተ እኔ አኔ ማለት ነው ስፒሪቹዋል ሰዎች የሚያስቡት ነው ስለ እግዚአብሔር ይመስገን ስለዚህ ስለ ቁሳዊ ነገር ብለ ወንድምን አትበድል የሚል ፌስቡክ ላይ ጽፍ ያለው ቁሳዊ ነገር አተ ወንድምን ብታገኝ አትርፋል እግዚአብሔር እኮ ህይወቱን ሰጥቶ አንተን አግኝተዋል ብሩን አለም የሰጠው ላይፉን ሰጥቶ አንተን አግኝተዋል መንፈሳዊነት ደግሞ ወደ ሰው ደስታ ካለወጠ ሃይማኖት ነው ባል ሃይማኖት ነው በረዘግጦ ሰው ያባርብ እግዚአብሔር ከገባ ለሰው ነው በር የምትከፍተው ሃይማኖተኛ ያ ደግሞ በር አጥረ እኔ እንዲኔም ብለ ማባረር ብቻ ነው ግደለው ነው የምትለው ከአንተ እምነት ከአንተ ማንቋ የለም ሃይማኖተኛ ሰውን ይገላል መንፈሳዊ ሰው ግን ለሰው ይሞታል ለሰው ራሱን ምን አድርጋል አሳልፎ ምን ያድርጋል ሊጓጓል ስለዚህ ሃይማኖተኛ የሆናችሁ እንዳትቀሩ ማለት መንፈሳዊያን ስለዚህ ወደ ዘላለም ህይወት ይላል የሚያደርሳችሁ የጌታችን የሱስ ክርስቶስን ምህረት ስጠበቁ ሳለ በእግዚአብሔር ፍቅር ራሳችሁን ይላል ማለት ጠብቁ ጌታ ይመስገን ከዚህ በላይ ፕሮቴክሽን የለም አንተን ገንዘብ አይጠብቅም አገር አይጠብቅም ሲስተም አይጠብቅም እግዚአብሔር እንደወደደ ከእግዚአብሔር ጋብረ ብለት ስታደረግ በእግዚአብሔር ፍቅር ልብህ ከፍ ይላል አንድ እግዚአብሔር ሰው አንዶ ማርክ ይባል በጣም ብዙ ጊዜ ጸል ነበር በጣም ከእግዚአብሔር ጋር ቃል ነበር የመጨረሻው ላይፍ ከባድ ብርሃን ውስጥ የገባው የእግዚአብሔር ፍቅር ልቤ ውስጥ ብርሃን ሲያመኝ አሁን እግዚአብሔር እንደወደደኝ ምን ያህል ለእኔ ዋጋ እንዳለው በቃ በራልኝ እውነትን አገኘው ከዛ ያ ለሱ ያለው ደግሞ ፍቅር ለሱ ብቻ አይደለም ለሁሉ የተሰጠ እንደሆነ አወቀ ስለዚህ ፓሽን ያለው የሚቀናው የሚናገረው እግዚአብሔር በቀናላችሁ ልክ ነው ማ። ዛሬም ኢየሱስ ክርስቶስ መጥቶ ለእናንተ ተናገር የሚባል አባት ባሰበላችሁ ልክ ነው ለእናንተ የሚያስበው አባት ለእናንተ በወደደው ልክ ነው የሚወዳችሁ የሚናገራችሁ ዛሬ አሁን በስራችሁ መጥኑ ባላችሁ ድርጊት መጥኖ ባላችሁ ፐርፎርማንስ ጠብቆ ይሄን ታገኛለ ይሄን አይልማት እግዚአብሔር ለእናንተ ምን አስቦላችኋል የሚለውን ነው የሚነግርላቸው። ስለዚህ እውነተኛ በመንፈሳዊነት ያደጉ ሰዎች በማንኛውም ቦታ ላይ ስለማንኛውም ነገር ጥሩ የሆነ ቪዥን ያላቸው ለውጥ ለማምጣት የሚችሉ መፍትሄን መፍጠር የሚችሉ ለነገሮች ሁሉ መልካምን በምንም ቦታ ላይ ማድረግ የሚችሉ አቅም ያላቸው ናቸው ኢነርጂያቸው ብዙ የተሞላ እንጂ ኮንፊውዝ ዳርልም ግራ የተጋባ ነው መንፈሳዊነት ብሎ ስፍሰፍ ማለት አይደለም በቦልድነስ በድፍረት መፍትሄ ማውራት መቻል ማለት ስለዚህ የሆነ እንዳይደብራችሁ ሁለት ነገር ተጠንቀቁ መንፈሳዊነታችሁን ችግር ሊያስጥላችሁ ይችላል ቀጥ ደግሞ ተቃዋሚ ሰዎች ሊያስጥሏችሁ ይችላል አጠገባችሁ ያሉ ሰዎች ሊከዷችሁ ሊገርፏችሁ አታክ ሊያደጓችሁ ምናምን ይችላል በዚህም ራሳችሁ ዲፌንድ አታርጉ ተከራክራችሁ ስፒሪቹዋል ነገር በቀ አሁንስ ሰው በቃ አብሮ ምለው ሰው ካደኝ ሰደበኝ ምናምን ተብሎ በዚህ የሚመረዙ ሰዎች አሉ በቃ አለቀ ይህን ሰው መቆጣጠር አትችሉም? አለበለ ተነስታችሁ ካልገደላችሁ ስትፈቅር ከገደላችሁት ደግሞ ከመንፈሳዊ ማዶ ላይ ትገባላችሁ? መፍትሄም አይሆንም ስንቱን አጥፍታችሁ ተገ ማዳን የምትችሉት ራሳችሁን ራሳችሁን በዚህ ስድብ የምታየው ከሆነ አለቀላችሁ ከዛ ትሸሻላችሁ እንግዲህ አገልግሎትን ምናምን ሰው መርዳትን የሚፈሩ ሰዎች ይሄን አይነት ፊሪ ስላለባቸው በጣም ኮንሽስ ናቸው ለራሳቸው ጥሩ ናቸው ቶሎ ሲነኩ ያለቅሳሉ ይቀየማሉ በጣም በሀዘን በግሪፍ በሀዘን ውስጥ አሉ ስለዚህ ጥግ ብለው ይኖራሉ ማለት ስለዚህ ከእንደዚህ የመተሳሰሩ ወደዚህ መንፈስ ሪላክ በቃ እግዚአብሔር በእናንተ ውስጥ ያለው ጸጋ ከምንም ሰዎች ፕሬዥር ሁሉ በላይ መኖር የምትችልበትን አቅም ሰጥቷቸዋል አሜን ሐዋር እንትን ህዝቅኤል ምዕራፍ ወይ አራት ላይ ፊታቸውን በቃ ባልጩ ድንጋይ ቢያደረጉብህ ቢቃሙ ቢሰድቡ አትፍራቸው እንዲሁም አንተን እንደ ድንጋይ ያርግ ያለ የሚለው ምን ፊርለስ እንዳትሆ ለምን በቃ ከባር ነው ገላሃለሁ አጠፋለ የተባለ ብዙ ውድድ እያዘበት ይችላል ግን ዊዛውት ሼም በኔ ፕላን ላይ እንዴት ተቆማል ያ ማለት ስለ ስፒሪል ማንነቱ ነው የሚያውራው እንደ በፊት ይህን ግንባረን እንደ ቡላድ አርሚ ነው ቡላድ እግዚአብሔር ይመስገን በቃ ጠንካራ አርግ ያለው ሼም ማይ ነው ውስጥ አሁን ብዙዎቻችን ልክ የሆነ ነገር እንድንሰራ የሆነ ነገር ስንመጣ ምናምን ትንሽ እያታከ ፍርስርስ ነው ለምን በጥሩ ሰው ማንነት ያላችሁት እኛ ያለካ ምን ያደረጋል ትንሽ የቋ ከደረጋችሁ ግን ሁሉን ጥላችሁ ጥግ መንፈሳዊነት ከዚህ ያልፋል ስትሮንግሊ ቦልድ ሆኖ በእናንተ ውስጥ ያለው ለሰው መፍትሄ ማለፍ አለበት በአገልግሎታችሁ በምሰጡበት ነገር ላይ በደንብ አድርጋችሁ ቁሙ ሰው ሊጠቅም በሚችልበት ነገር ላይ በደንብ ኢንቮልቭ አድርጉ ስሩ ከዛ እናንተ ውስጥ ያለው እግዚአብሔር ፍቅር እስከሆን ድረስ ለሰው ማለፍ አለበት ለሰው መተላለፍ አለበት እግዚአብሔር እንዲ እንድናገለግል እንዲ እንድንጠቅም እግዚአብሔር ሰጥቶናል ማለት በጣም ላይፋችን ላይ ያሉትን ነገር ለማቅናት መጀመሪያ ፐርሰናል ሪሌሽንሽፓችሁን በደንብ ቢልድ አርጉ ባለፈው ምሬ አስተምሮን አይደል መጸለይ በቃ ግለትን መጠበቅ ነው አይደል ሁሌ ነው ከበረዳችሁ አለው ማለት ነው ሆትነሳችሁ ግለታችሁ ከጠፋ ይደበዘዘነኝ ምንም ኢንፍሉዌንስ ማምጣት አትችሉም። ግን ከጋላችሁ ግን በደም ማንኛው ማጣገባችሁ ያለው ሰው እናንተ ውስጥ ያለውን ነገር በቀላሉ መካፈል ይችላል ስለዚህ ዘወትር በመንፈስ ነው ከተባለ መሆን ብቻ ነው ማለት አሜን ስለዚህ መንፈስ ቅዱሳ ያቀጣጥላቸዋል እርግጠኛ ነኝ በጣም በመንፈስ ስትሆኑ እኮላችሁ ሁሉ ነገር ካልም ያደርጋል ኢቨን እንኳን ራሱ በውፍረት እንኳን አይፍ ለመሆን በመንፈስ በምግብ ላይ ለራስ እንኳን ወደ ማጥተው ወነቴል ኩል ያረጋል ሰምታች ሪላክስ ያደርጋል ከብዙ ጥፋት ነፃ እንሆናለን ከብዙ የማያስፈልግ ነገር ግሪድ ከምንሆኑ ነገሮች ጩ በመንፈስ የሚኖር ሰው የሚበቃው ነው ትሬፋል በቃ ራሱ ብቁ ነው ያለ ማለት ላይፋችን ወደዚህ ደረጃ እንዲደርስ ካስፈልጋችሁ ስፒሪት ሁል ቀን ቀለ ዘወትር በመንፈስ ሁኑ መሆን ስለምትችሉ ነው ማለት አሜን ዘወተር በምንድ በመንፈስ ሆኖ በመንፈስ መሆን ሁሉም ነገር በቀላሉ ማወቅ ነው። በመንፈስ ትሆኑ በኢኮኖሚ ራሱ ትሳካላችሁ ለምን አትበሉ ገንዘባችሁን ማነጅ እንዴት እንደምታደርጉ መንፈስ ቅዱስ ያስተምራቸዋል ላይፋችሁ እንዴት እንደምትመሩ ያቃቸዋል ጠቃሚ ጠቃሚ ያልሆነውን ሰው እንድትለዩ ያደረጋቸዋል የምትሰሙትን ወሬ አላርጂ የሆነውን ነገር ታውቃላችሁ ምንም ሳት በመንፈስ ትሆኑ አሁን ይሁላቸው ሰው በመጀመሪያ ፖዚሽኑ ነው መያዝ አለበት ፖዚሽኑን ሳያዝ ፌስቡክ አልሰማም ምናምን ቢል ሸት ነው ህግ አውጥቶ በህግ ይሻላልና ከዛ እንዲያውም አቅም ለሰ የሚሆነ ነገ ነበር ይለማል ማ መጀመሪያ ቦታን ያዝ ቦታን ካስክ በኋላ ራሱ ምግብ እንዳሆነ ስለማታቀው ቢወራም ልሰማው አትችልም ዝም ብለ እያየው ዛሬ ዛሬ ሄደ ፌስቡክ ችግር የለም ነገ መተጸል ስጸልና እግዚአብሔርን ቃል ከዛ በኋላ ከውስጥ ሲወጣ አትፈልገው አንተ ውስጥ እያለ ግን በህግ በምናምን በማጥፋት ምናምን ልትሆነው አትችልም በመንፈስ መሆን ግን በጣም ቤስት ነው ልክም እንደዚህ ነው የሚያስጠላን ሰው አገር ለቀብትድ አትረሳውም ለምን ልብ ውስጥ አለ ግን እዚሁ በመንፈስ ብትሆን እያለ እንደ ወዳጅ ታየዋለ ስለዚህ ይሄ መንፈሳዊ መጠላለፍ የሚባለው ነገር ከዛ ገንዘቡንም ደግሞ እንዲ እንዲያደርጌ ከምሬ ምናምን አድርጌ አይደለም ለምትለው በመንፈስ ብትሆን ብቃት እንዳገኘዋለን ኢቨን መነገደም ከፈለግ አለም ማያውን ሰው ማያውን ቤስት የሆነ መንገድ ባየት ትችላል ለምን ከመንፈስ ቅዱስ የሚማር ማንም አይችለው እውነተኛው ነበቅ አሁን ግን በዚህኛው አለም ማይንድ ከተሞላቸው አለቃችሁ ሁሉ ነገር የሚቻል አይመስላችሁም ወደ መንፈስ መምጣት ሁሉ ነገር ላይ መፍትሄ መምጣት ይቻላል። ሜ ለምን መንፈስ ቅዱስ ስለሁሉ ነገር ይረዳናል ስለ ንግዳችን ይረዳናል ስለ ሬሌሽንሽቸን ይረዳናል አሁን እኔ በትዳሬ ውጤታማ ነኝ ብዬ ማስበው በውጭ ባለው ነገር አለም ግን ምንድን ነው ህይወትን በትክክል ለመኖር ለመታገስ ለማገልገል ለመኖር ከሀዘን ለመራቅ ህይወትን ወድጃን ነገር ለመኖር አቅም እንዳለኝ ያውቃሉ በቃ ይሄ አቅም አለን ውስጥ ስለዚህ ማንኛውንም አይነት ክፉ ፈተናዎችን አለፍ የሚሄድበት አቅም አለ ይሄ ደረጃ እንዳለኝ ይሳመናል ለምን ከእግዚአብሔር የተማርኩት አቅም ማለት ስለዚህ ሁላችንም እንደዚህ አይነት ደረጃ ከደረስን ውጫዊ ነገሮች ላይ ብዙ ፎከስ ሳናደረግ በብዙ መልካም ነገር ለማረፍ እንችላለን መንፈሳዊ ነገር ሃይማኖት አይደለም እዚህ ጋር ቸርች ምትን አባል ሆነ በታለ ፐርሰናል ላይፋችንን በቃ በደገኛ በተሻለ መንገድ ነው። ደሞ ንገር በትጠቀሙበት ከቻላችሁበት ሁለት ዓመት ተቆምበት አላችሁ 10 ዓመትም እስከ ፍሬ ትሆናላችሁ ስት ሲሆን ደግሞ አይሰራም አለ ግን ምትጠቀመ ለምን አሁን ሲግናላችሁ የተከፈተው ምንድነው ማለት ነው ይሄ አለም ላይ ነው በቃ ደስ ምትሰጪው ምግብ መናመት ወይ እንደ ነው በቃ ውስጣችሁ እንደተዘርገው መጠማት ግን ዘወትር በመንፈሱ ነው በመንፈስ ከዓለም ላይ ጥቂቷን ነገር እናሳልፋለን እንደናንተ የረካ ሰው የለም እንደናንተ ብቁ ሰው የለም ይሆን ምንም በቃ ዓለምን ነገር እኛ ላይ ምንም ሳይሰራ በታች ኮንትሮል አርገ ነው ለዓለም መፍት ሆነን ማለፍ ይቻል በዓለም ብንኖርም ከዓለም ውስጥ ግን አልወጣን አሸጋሪ ነው ኢየሱስ በዓለም ውስጥ ነበር ግን በዓለም ወሬና በዓለም ስፒሪት ኮንትሮል የተደረገ ሰው አልነበረም ስለዚህ ምንም ሰው ቢያወራ ምንም መፍትሄ ከሱ ይወጣል ማለት በየትኛው ማል እኛም በዓለም ውስጥ ነን ግን በዓለም አይደለንም ስለዚህ የዚህ ዓለም መንፈስ እኛን አይገዛንም የዚህ ዓለም መንፈስ ማለት ጥርስ ያለው ቀንድ ያለው አታስብ ይህ አሁን የምትኖሩት ሲስተም ማለት ነው እንዲሁም ብራዘር ኃይሉ ሲናገር ገብርኤል ና ሴጣን ብታዩቸው አትለዩቸውም ብሏል አንድ አይን ናቸው መላክ መልኩ አልተለወጠም ተግባሩ ነው ውሸቱ ምናምን ነው እንጂ ባህሪው እንጂ አተለዩቸው እንደ ገብርኤል ቁልጭ ያለ ነው መላአክ ነው። ግን የምትለዩቸው በስራቸው ነው አሁንም የዳንና ያልዳንን ሰው በትለያቸው ሁለቱም የማን ናቸው የእግዚአብሔር ልጆች ናቸው አንድ አይነት ናቸው ግን ያኛው በጨለማ ነው ይሄ በብርሃን ያ በሞት ነው ይሄ ነው እንጂ ግን ስታቸው ኩል አንድ አይነት ምንም ቅርጽ አልተበላሽ አንድ አይነት ማለት ስለዚህ እኛ ይሄ ዓለም ላይ ኖራለን በዚህ ዓለም ስንኖር ዓለም በትክክል የራሱ የሚያካፍለው ስፒሪት አለ በዚህ ነው ማለት ነው ከዛ አይደብራችሁ ማለም ውስጥ ቁጭ ብላችሁ ማራናታ ሰባይ መናም ይል ምድብረ ነው ነው ሀዘኑ ስለምን እዚህ ምድር ሆነን ከዓለም መንፈስ ነፃ መሆን ይችላል የተሰጠን መንፈስ የእግዚአብሔር መንፈስ እንጂ የዓለምን መንፈስ የዓለምን መንፈስ የምትካፈለው እኮ በወሬ ነው ማለት አንዱን ግማሹ አርጎ ዘረኛ አርጎዋል ዛሬ ሁላችንም ማለት ሁሉን ፖለቲካው በልቶል ጥጋዝ ይዞናል ማለት ስለዚህ በሀገርና በዘረ እከሌ ሲሞት ትደስታለ ማለት ይሄንን እስክንደርስ ድረስ ዓለም ስፒሪት ኮንትሮል ያደርግ ይችላል ለምን ከሰውነት ደረጃ ስለማያወጣ ማለት ግን የእግዚአብሔርን መንፈስ በትክክለኛ ሰምተን ወደ ስፒሪል ኮንሽነስ በመንፈስ ስንኖር ግን የዚህ ዓለም መንፈሱ አይበክለንም ኮንትሮል አያደርገንም የማንወደውን መንገድ ውስጥ እንድንገባም አያስገድዘንም አይኖ ሁሉ የተካፍል ግን በእውነት ስናውቀው በጣም ቀላል ኢየሱስ እንደኛም ዘር ነበረው እንደኛም ቋንቋ ነበረው እንደኛም በቦታው ነበር ግን ምንም ነገር አፌክተ አላደረገው ግን ሰዎች ለይተውታል አንተ አይሁድ ስትሆን እኛ ሳምራ ስንሆን ብለው በዘሩ ለይተውታል ማለት በሃይማኖት ለይተውታል ግን ሰውን በሃይማኖትም በዘርም አይመለከትም እሱ በእግዚአብሔር እውነት ያቀር ምንም ችግር የለም ማለት አንተ ስፔሻል ነ እኛ አንተ እንደዚህ አንተ እንደዚህ አሁንም ልክ እንደዚህ እንዳትሸጉዱ ኑሩበት በአካል ደረጃ ስንኖር በዚህ ደረጃ መጠረታችን አይቀርም ግን የዚህ መልክ የዚህ ማንነት የሚጠፋ ነው የእኛን ህይወት የሚገልጥ እኛ የህይወት የሚገለጠው በስፒሪቹዋል ቦታችን ስለዚህ አንዳንድ ሰዎች በዚህ ደረጃ ሲያዩዋችሁ እንዳትገምቱ ራሳችሁ ሰው ሊመለከት ይችላል አትክደው መታወቂያ ሊናገር ይችላል ግን ችግር የለም ዛሬ ኢትዮጵያ የሚባለው ፓስፖርት የሆነ ነገር ሊያስከለክለን ይችላል የሆነ ቦታ ሊያስገባን ይችላል ወይ ብለ ማልቀስ የለብን ይህንን በኢትዮጵያ ስኖር የምትወስደው መከራ ነው ማለት ነው ኃይሉ እንደሚዘንጥብን ማለት ነው አሁን እኛና ሀይሉ እንሄድ እሱን በሰላም ተሰ ፓስፖርት ያሰለፍታል እኛን ያሰልፉናል። ማለት ይህንን በመንፈሳዊ አይደለም ያመጣው አገሩ የሰጠው ክብር ነው ይታ መንፈሳዊ በልሳ መጠን ላይ ማያስፈልግም ምንም ማያስፈልግም እየበላው በመንፈስ ደስታ መኖር ትችላለ ማለት ነው እግዚአብሔር መስከ ወይኔ ብሎ ቢዛ ተከለከልኩ ተብሎ በጣም የሚያለቁ ሰዘቦች ላይ ማያስፈልግም ከሟላ ያኩ ይሰጣል እስኪ አሟላ ድረስ ከከተ ክፉን ደግቶን አያቁልን ከሟላ ይሰጠዋል አንተ ያንተ መሳኒት ሆን ማይሰራ ማለት ስለዚህ በምድር ህግ ስትገራገር ቦታውን አውቆ መኖር ብቻ ነው ማለት በጣም ትልቅ መንፈሳዊ ነገር ማድረግንም አያስፈልግም ማለት አሁን ድሮ እንደ ድሮ ማለት ድሮ እጅ ሲጫን የሚጸልየው አገር ትወጣለን ይተባል አሜሪካ ስትሄድ ከዚህ ውጭ ትንቢት የለም ማለት ይህን የሚያስተነባቸው ምንድን ማለት ነው እነዛ አገሮች የሳሉት ስል ነው ማለት ነው እራሱ አገልጋዮች ውስጥ እኛ ላይ የሳሉብን ምንድን ነው በፊልሙ በምኑ በምኑ ስለሳሉብን ድሪም የምናደረገው እዛ ነው ምንተነበውም እሱ ነው ከዛ ውጭ የለም ማለት ነው የእግዚአብሔር ፕላን እስኪመስለን ድረስ ማለት በትንቢት ሄደው እኮ ሰው ሀገር ራሃቸው ያጠፉ ሰዎች አሉ እግዚአብሔር ስለወሰደ ይሳካላል ማለት ነው አገር ኮን ያለው ማለት ነው ከፈለክ የማደረስበት ቦታ ይነ ፈልገው ብቻ የምትጣጣው አንዳች ነገር የለም ስለዚህ በዚህ መንፈሳዊ መሆንም አለመሆንም ሆነም እግዚአብሔር ይባላል። ስለዚህ ዛሬ ግን ያልተገደበ ደስታ በውስጣችን አለ ያልተገደበ ሰላም በውስታችን ያልተገደበ በቃ አሌሉያ ሀብት ባንተ ውስጥ አለ ድንቅ ሀብቶች መፍጠር ትችላለ ድንቅ ሰላም መፍጠር ትችላለ አስደናቂ መልካም ነገሮችን በቃ እግዚአብሔር ካንተ ጋር ነው እግዚአብሔር ካንች ጋር ነው እግዚአብሔር ካለ አዲስ ነገ መፍጠር ራስን እንከረጅ ማድረግ ራስን ማበረታታት ያስፈልጋል እንደ ትንሽ ራስን ማየት ያስፈልግ ነው እስኪ ጋር በለው ከመንፈስ ቅዱስ ጋር አብሬ ስራ እንሰራለን መንፈስ ቅዱስ በእኔ ታላቅ ነገር መፍጠር እችላለሁ መንፈስ ቅዱስ መልካም ነገርን ያስተምረኛል በዚህ ዓለም ላይ ብኖርም ከዚህ ዓለም ለይቶኛል ከአባት መንፈስ ከዚህ መልካምነት ስለተካፈልኩኝ መልካም የሆነውን ደስ የሚያሰኘውን የበለጸገውን ነገር አስባለሁ እናገራለሁ ሃሌሉያ ፕሬዝ መልካም ነገር በእናንተ ወስታል እግዚአብሔር ይባረክ ማንም ሰው ቋንቋችሁን ድሪማችሁን ሊያስቆም አይችልም እናንተ ውስጥ ያለው ከዓለም ሁሉ ምን የሚያደርግ ነው የሚበልጥ ነው ስለ ዛሬ ስትገቡ ሁለት ሶስት ሰዓት አንድ ሰዓት በልሳ ተንተክተኩ በጋራ ከሆነ በጋራ በግልም ከሆነ በግልም ኮኔክት ማድረግ ነው እችን ሳምንት ፕራክቲስ አድርጉ የሚገርመው የሆነ ሌቭል ሽፍት ታደርጋላችሁ ቅድም ትዚላችኋል በመንፈስ ራሳችሁን በቅዱስ በሆነ እምነታችሁ ራሳችሁን ለማነጽ ምንድ ትጉ ለማሳደግ ትጉ ከዛ ለካስ እዛው እኛ ጥለነው በቃ ስፔሳችን ስለቅ ነገሩ ጸጥ ይላል ማለት ነው ሰው ራሱ በቃ ያስቃል መናደድ የለም ለካስ ለምን የእናንተ ደስታ ፍሎ ስለሚያደርግ እዚህ በዚህ ሳምንት ሆምወርክ ሲጣችሁ ማለት ለጥቂት ሚኒመም አንድ ሰዓት ማለት ከዛም በላይ ጸልዩ ግን ሳታቋርጧት ከዛ በኋላ የሚገርም ደረጃ ደረሳላቸው ያን ቴስት ማድረግ ሲጀምራችሁ ደግሞ ጸሎት ጥቅሙ ስታቆም ጸልዩት ቅድም ዳኒት ያጸልናል ማንኛውም የጸሎትን በረከት የሚያገኘው ጸልዩን ጠቅሶና ተምሮ አይደለም ስትጸልዩ የምትካፈሉት ላይ ስለዚህ ይህን ሳምንት ምንም በሀዘን ውስጥ ሆነ እስቴ ካርጋቸው ጸልዩ ደስ ብትሰኙም ጸልዩ ለምን በማናቸውም ሁኔታ በመንፈስ ምን ይላል ደስ በጣም ደስ ያላችሁ ጊዜ መጸልይ ምን ይሰራል ወጥቶ ፈታ ማለት ነው አትበር በለሳ አንዳንድ ጊዜ ችግር ሰውን በተቀራኒ ይረዳል ለመሰላችሁ ምን አለ ሜጃ ስለ ቸርች መጣ እስኪን ሰላች ያለ ኃይለኛ ደረጃ ትደርሳለ ሀብት ስታገኝ ግን እየደወልክ ቢዚ ነን ትለናል ለማት እንደሱ ላይን አርገው ብዙ ነገር በፕሮፐርቲ በላይፍም ከፍ ያሉ ሰዎች አሉ። ግን በኋላ ይገረሱታል። የእግዚአብሔር ታማኝነት አይጓደልም። በልሳን ስትጸል ሀብትን እየጸለይክ እንደሆነ አቃለሁ የምትፈልገውን ነገር ሴት እንዳረክ አቃለሁ ስለዚህ አንዳንድ ሰዎች የልሳን ትርጉማችሁን እየኖራቸሁ ነው የሚተረጎመ በላይፍ ይሆናል በኑሮ ይሆናል በሁሉ ደረጃ ማለት ግን ዘወትር በመንፈስ ብትሉ ግን ያላችሁን ነገር እያሳደጋችሁ እየጨመራችሁ ስለዚህ በዚህ ወር በዚህ ሳምንት ይህን ፕራክቲስ እናደረጋለን ከዛ ካስፈለገም በቸርች እናውጃለን በቀዚህ ቦታ ላይ 2ያ1 ቀን 20 ቀን አውጅላቸዋል ከዛ አብረን ፕሬ እናደረጋለን አብረን እንጸልያለ መጸለይ ምንም ሳይድ ኤፌክት የለ ይባርከናል ያሳድገናል ከዛ በኋላ ሙታን ለማስነሳት እውርን ለማብራት ሽባን ለመተርተር በቃ ያለንን ነገር ለማካፈል ወደ ዓለም ሁሉ ለመሮጥ ወደ ሰሜን አሁን ጦርነት አለ አይደለ ወንጌል ይዘን መሄድ አለብን በቃ መስራት አለብን እኛ የምናየው በመንፈስ እይታ ብቻ ነው ፈጽሞ በያዝ እንዳትሆን እሺ ኢትዮጵያ ምድር ላይ ባለው አሁን ባለው ሁኔታ ላይ ነፍሳችሁን አታስመሩ በእግዚአብሔር ቃል እውነትን ተመልከቱ በመንፈስ መኖር ማለት ነገሮችን እንደ እግዚአብሔር ማየት ማለት ፕሬዝ ጋ እግዚአብሔር አማራም አይደለም ትግሬም አይደለም እግዚአብሔር ኦሮሞም አይደለም እግዚአብሔር መንፈስ ነው አንተም መንፈስ ነው ሰውን ሁሉ ይወዳል እግዚአብሔር የሰው ሁሉ መገኛ አባት ነው ስለሰዎች ሰዎች ሁሉ በእግዚአብሔር ፊት የከበሩ ናቸው በዚህ ደረጃ ተመልከቱ ስፒሪቹዋሊ አይናችሁ ይከፈት ለሰው ፍቅር ይኖራችሁ ያላፈቀራችሁት እንዴት ልታገለግሉ ትችላላችሁ ጠላታችሁን ሰው እንዴት ልታደርጉ ትችላላችሁ የምትባርጉት የምትወዱት ሰው ነው አሜን የምጠላው ማዝንበት ሰው የለም የምባርከው ሰው የማካፍለው